19ኛው መቶ ክፍለ ዘመን የነበሩ ሊቅናቸው ከሊቅነታቸው ተነሳም የትልቁ ራስ አሊ እናት እቴጌ መነን ዳዊት ያስተማሩና ወዳሴ ማርያም ያስቀጸሉት እሳቸው ናቸው። ጎንደሮች አለቃን በሁለት መንገድ ነበር የሚያውቋቸው። አንድም በሊቅነታቸው አንድም በቀልድና ጨዋታዋቂነታቸው። ይሁንና በኋላ ላይ ገኖ መውጣትና መታወቂያቸው ሆኖ በብዙ ሰዎች ዘንድ የቀረው ጨዋታዋቂነታቸው ሆነና እንደ ተረት አባት እስከ መቆጠር አደረሳቸው አለቃ ገብረሃና። ከአባታቸው ደስታ ተገኝ እናታቸው ደግሞ ወይዘሮ መልካሜ ልማ ይባላሉ። ብዙዎች አለቃ ገብረሃናን በዚህ ምድር በህይወት ያልተመላለሱ የምናብ ገጸ ባህሪ እንደሆኑ ያስባሉ። ይሁንና አለቃ በህይወት የነበሩ ሰው ለመሆናቸው ብዙ መረጃዎችና ማስረጃዎች አሉ። መርሃ ጽውሩን አቡሻክሩን ሁሉ የሚያውቅ ባለሙያ ነው። አለቃ ገብረሃና ዛሬም ድረስ ለብዙ ህጎች መሰረትና ምንጭ የሆነውን ፍትሐ ነገሥት በአጼ ቴዎድሮስ ዘመነ መንግስት ወደ አማርኛ ተርጉመዋል። ይህም ስራ በዘመኑ ለአጼ ቴዎድሮስ አስተዳደር ትልቅ አስተዋጽኦን ያበረከተ ነበር። ታዲያ እነዚህን ታሪክ ያሰናዳው እንሆ ከባህር ዳር ሙሉ ዓለም ባህል ማዕከል አሁን አዲስ አበባ ከተመ። ልጅ የስርዓትና ወግ የሚያውቅ ጠማማ ሁኖ ተሚያደርግ ዛሬውኑ ውሃ ሆኖ ቢቀር ይሻለኛል። በዓለማዊውም ህይወት በመንፈሳዊውም ህይወት ውስጥ ትልቅ አስተዋጽኦ ጥለው ያለፉ ሰው ናቸው። በጥቅሉ ለሀገር ግንባታ መንግስት ስርዓት ግንባታ ላይ ዘመነ መሳፍንት ከወደቀ በኋላ ኢትዮጵያን ወደ አንድ ለማምጣት ከተነሱት ከአጼ ቴዎድሮስ ጋር ይጀምራሉ። እስከ ዳግማዊ አጤ ምኒልክ ድረስ የዘለቀ ታሪክ ያላቸው ሰው ናቸው። ህግ በማርቀቅ ፍትሐ ነገሥት ዘርግተው ፍርድ በመስጠት እኚህ ሰው እንደ ዝም ብሎ አሁን በተረት የምናውቃቸው የተረት ገጸ ባህሪ አድርጎ የሚስለው ሰው ትንሽ አይደለም፣ ቁጥሩ ማአት ነው። እንዲሁም ማየትሽ ከሆነ ድንክዬ ምናምን ምናምን እያደረጉ ነው አለቃ ገብረሃና እንዲህ ምናምን እያሉ የሚስሏቸው፣ ግን አይደሉም። አለቃ ገብረሃና ህላው የነበራቸው በምድር ላይ የተመላለሱ የራሳቸውን በሀገር ግንባታ ላይ በመንግስት ስርዓት ግንባታ ላይ በቤተ ክህነት አስተምህሮ ላይ ከፍተኛ አስተዋጽኦ ያበረከቱ ታላቅ ሊቅ መሆናቸውን ማስረገጥ ነው ዋናው ጉዳይ አድርገን የተነሳ ነው እና ጥናት አድርገን ነው። እኛም የዛ ሰለባዎች ነበር እዛ በፊት የምናውቀው እኛም ልጆች ሁነን የተረት ገጸ ባህሪ እንደሆኑ እንጂ ሁሉ ሆነው የኖሩ ሰው አይመስሉንም ነበር። እና እኚህ አራት አይና ሊቅ ናቸው። የህዝብ አንደበት ናቸው። አሁን ሰው የሚናገርበት አንደበት ይፈልጋል እና የራሱን ፈጠራ እንኳን በራሱን ፈጠና እንኳን አለቃ ገብረሃና እንዲህ አሉ እያለ ይጠቀምባቸዋል። ሪሊ እሳቸው ያሉት ነው ወይ ደግሞ ላይሆን የሚችል። ለማንኛውም ስለምን እየዶለታችሁ እንደሆነ ደርሸበታል። ዘመድ ተዘመዱ አህያ ካመዱ እንዲሉ ነው። ምን በአንድ ወቅት በዚች ምድር ላይ የነበረን ነገር ወደ ቲያትር ወይም ወደ ፊልም ስትቀይሪ ትልቅ የቤት ስራ ነው ያለው። ከድርሰቱ ጀምሮ ቦታው ድረስ ሂዶ ታሪኩን ማጥናት፣ በምድር ላይ የነበረ ብዙ ሰው የሚያውቀው ታሪክ ስለሆነ ስራ ያሳመሩ መስሎ የሰው ታሪክ ያልሰራውን ሰርቷል፣ የሰራውን ማጉደል ከባድ ነው። በጣም ተጠያቂ ያደርጋል። ከፈጠራ ስራዎች በብዙ ይለያል። እንዲህ ታሪካዊ ስራዎች እና ከጥናቱ ከትውፊታዊ ጥናቱ ጀምሮ ወደ እስክሪብት ሲቀየር ጀምሮ ከዚያ በኋላ ያለው ትወና ዘመኑን የዋጀ ነው ወይ የሚለው ነገር እጅግ በጣም ከባድ ነበር እና እንግዲህ ያን ሁሉ ተወጠን ሰርተነዋል ወይ እሱ እንግዲህ ፈራጁ ተመልካቹ ነው የሚሆነው እና በእርግጥ መጀመሪያ ላይ ከሁለት ዓመት በፊት ሲመረቅ የእሳቸው የልጅ ልጆች በነበሩበት ታላላቅ የቤተ ክህነት የልጅ ልጆች ያሏቸው እነሱ በነበሩበት ነው። እንግዲህ እንደ ቤተሰብ እነሱ ደስተኞች ናቸው። እንደ ሀገር እንደ ታሪክ አዋቂ ደግሞ እንግዲህ ሌላው የሚመለከተው አካል ነው እንግዲህ ተሰርቷል አልተሰራ የሚለው ውሳኔ የሚወስነው። ሙሉ ዓለም የባህል ማዕከል በጥናት ላይ የተመሰረቱ ትውፊታዊ ቲያትሮች፣ ታሪካዊ ቲያትሮች እንዲኖሩት አልሞ የሚሰራ ነው። የክልሉን ሕዝብ ባህል
ታሪክ ትውፊት እነዚህ እሴቶችን መግለጥ በኪነ ጥበብ ዋና ተግባር ነው በማጥናት በመሰነድ ለትውልድ ማስተላለፍ ከዛ መነሻ ነው በጥናት ላይ ተመስርቶ የተሰራ ነው ቲያትሩ ማለት ነው እና ድርሰቱን ኃላፊነቱም ለኛ ተሰጠንና ድርሰቱን ጻፍ ነው ማለት ነው ከዛም በኋላ ወደ ዝግጅት የመጣበት ሂደት ነው ያለው ቲያትሩ ባህር ዳር ላይ 2011 መጨረሻው አካባቢ ጀምሮ እየታየ ነበር ቲያትር ነው እና ያው ሁኔታዎች አልመቻች ብለው እዛው ከባህር ዳር ብዙ አልወጣና አሁን በዋናነት ምንድነው ማከሉ ተደራሽነትን ፈልጎ ብዙ በርካታ ስራዎች ይሰራሉ በእንግሊዝ የባል ማከል ለምን በዚህ ብረም ሪሰርች ተሰርቶ እናም ትውፊት ስለሆነ ትውፊትን ዝምረሽ እንደልብ ወለደ አይሆንም አይደለ እንደዛ ስለሆነ በደንብ ነው በጥናት የሚሰራው የሚጻፈውና ይሄን ነገር ግን እዛው ሁነን ብቻ ከመንቀር አዲስ አበባ ድረስ ለምን ተሄዶ አይሰራም ማህበረሰቡ አለቀን ማወቃለበት ምናልባት የባል ማከልም የትደረስ ነው ምን ላይ ነው የሚለውንም ለማሳየት ነው የመጣ ነው የሚገርምሽ የቲያትር እንደ ኦዲየንስ ሆኜ አይቻለሁ ከ2011 ላይ ምናም ክረምት አካባቢ ላይ ተመረቀ ያኔ እንደ ኦዲየንስ ሆኜ አሁን በእንት ነው የገባሁኝ እና በጣም ውድ ቲያትር ነበር በጣም ደስ የሚል የምር ነው በጣም ነው የሚያስተምረው በጣም ማለት አብረሽ እንድትፈሽ ያደርገሽ ማሁን እየተቸገርን ያለነው ቆም ብለን እንድንጠይቅ ነው የሚያደርግ ያለቃሊቅነት ነገር ይሰነጥቃሉ ነገር ይመረምራሉ እኛም እንደዛ ብንጠይቅ ብናስተውል ባይነኝ እሳቸውንማ ተዚህ ቤተ መንግስት እንደ ሞጀሌ መንግለን ካልጣለን ሰላም አናገኝ ይበል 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 በሉ ላሸናፊነት የሚያበቃኝ ነው ያሳየው ባጋጣሚ እኔ አልነበርኩ ትምህርት ላይ ነበርኩና እየተሰራን የተጠበቀኝ ምናምን ከዛ በኋላ በደንብ ምን እንደ ተመልካች ያየው ቆይቻለሁና ከዛም በኋላ የመስራት እድሉን አገኘሁ እናልክ ሳገኛቸው ፈታኝ ናቸው አለቃ ማለት ምን ያስደስታቸዋል ምን ያስቆጣቸዋል በምን ምን መናገር አለበት ቢለውም ከጽሁፉ ተነስተሽ ምን ተምታየው ነገር የተቀያየረ ባህሪ አላቸው የሚመጡበት መንገድ በጣም ደስ ይለሻልና አንድ ባላባት አሉ የአጼ ቴዎድሮስ ባለሟል ሆኑ እና ልጃቸውን የሚድሩ ናቸው ልጃቸው ለመኳንንት የሚድሩና እዛ ላይ በተፈጠረ ችግር ካለቃ ጋር ለክስ የሚንከሳቀሱ ናቸው ከሌሎች አባሪያቸው ጋር ወይም ደግሞ ለነሱ ምክር ከሚለግሷቸው ጋር በመሆን አለቃን ንጉሱ አጼ ቴዎድሮስ ዘንድ የሚከሱና የሚሟገቱ ናቸው ዋናው የቴዎድሮስ ታሪክ ላይ ኮንሲል ፕላውዲዮን እናገኛቸዋለን ቴዎድሮስ ከእንግሊዞች ጋር ጥብቅ ቁርኝት ነበረው ስልጣኔን ከመፈለግ የተነሳ እና በዛ አማካኝነት አማካሪ ሆኖ የመጡ ናቸው ግን እንግሊዛዊ አይመስሉም በጣም ይኖሩ ናቸው ቅኔ ይችላሉ ከነ ደብተራ ይይስ ጋር አለቃን በጣም ያቀርባቸዋል ያለቃ ሊቅነት በጣም ይገርማቸዋልና ከሚያደንቋቸው ሰዎች አንዱ ነው ስልጣኔን ወይም እድገት እንዲመጣ ኢትዮጵያ ላይ እንዲያንሰራራ ከቴዎድሮስ ጋር ሆኖ ሲሰሩ የነበሩ ሰዎች እኔ ከመሃል ነው የገባው እና ኡባለም እንድናት አለቃ ገብረሃና ያው ጠቢብ ናቸው ሊቅ ናቸው አይደለ በወቅቱ በዘመኑ በጣም ትልቅ ዝና የነበራቸው ሰው ናቸው እሳቸውን የምትመኝ ትዳር የሌላት ባሏ የሞተባት ሴት ናትና እሳቸውን የምትመኝ የምታማልል ሴት ናት እሷን ነው የምጫወተው ለኔስ ካሁን ከሰራዋቸው ግጽ አባሪያቶች ትንሽ ለየት ትላለች እንዴው ከኔ የተሻለ በምን ቢቀርብሽ ነው በይ ከኛ ነጥረሽ ጠርተሽ ስታዋሪው የነበረ ቅና ያለው በእናቱ ምን ይቀናል አሁን ማን እኔ ይሄይስ ነኝ መቀና እንግዲያ ምን ልበለው ግራ አጋቡኝ እኮ የጠየቅኩሽ መልሽልኝ ቲያትርን ለየት የሚያደርገው ከሌላው የጥበብ ዘርፍ መቸት የሚባለው ነገር ነው በመቸት የተገደበ ነው ማለት መቸት ምን ላይ የጊዜ ነው የቦታ ማለት ነው በሱ ገደብ ውስጥ ነሽ ነው የምትጽፊውና እሱ አንዱ ጉዳይ ነው እንደዚህ ሰፊ ታሪክ ያላቸው በዘመን እንኳን ብንሄድ ከዘመነ መሳፍንት የትንሹ ራስ አሊም ማጫዋች ነበሩ ከዛ ተነስተው
እስከ ዳግማዊ አቲ ምኒልክ ድረስ እንመጣና በጊዜ ስፋት እንኳን ሰፊ ጉዳይ ነው ያለው። በቦታም ስትሄጂ ከጎንደር ቤተ መንግስት እስከ ደብረታቦር ያልሽ ናባጋ ጊዮርጊስ ሳቸው ቀኔ የተማሩበት ጎጃም ያቋቋም ጥበብን የቀመሩበት ሪማ መድኃኒዓለም ጣና ገዳም እንዴ እንዴት ያለሽ ትመጫለሽ ታያለሽ። የተጠቀምነው ሜትድ ያው መልቲሚዲያ ቲያትር ነው። መልቲሚዲያ ደግሞ ታሪኩ ታሪካዊ ቲያትር ከመሆኑ አንጻር ቲያትሩ ምንድነው የግድ መልቲሚዲያን መጠቀም ሁሉን ታሪክ ወደ መድረክ ማምጣት ስለማይቻል መልቲሚዲያ ቲያትር መሆኑ አግዞናል። ያለቃ ታሪክ በመጠኑ ቢያስ በትክክለኛው እንዲቀርብ አስችሎናል ማለት ነው። መልቲሚዲያ ቲያትር መጠቀማችን በቪዲዮ ስር ነው ነገር መዛው ከቦታው ነው። ቦታው ለምሳሌ ገዳም ውስጥ ተሄዱ ሲል ገዳም ነው የምንሄደው፣ እዛው ከነበሩበት እውነተኛው ከነበሩበት እሳቸው። አካባቢውም ያ ሜዳ መሰል የምታየው የእሳቸው ናባጋ ጊዮርጊስ ይባላል። ስለዚህ ባክግራውንድ ምንም ሂዶ ታይቶ የተሰራ ነው እና ታሪኩን መሰረት አድርገን መልቲሚዲያ መጠቀማችን ነገሮቹ እንዲሟሉ በመጠኑም ቢሆን እንዲሟሉ አድርጎልናል ማለት ነው። አለቃ ገብረሃና ነጠላ ነጠላ የሆኑ የቁም ቧልት እንደምታያቸው አይነት ቀልዶች ነው በብዛት የምታገኙና እነዚህን ጉዳዮች ሰብስቦ ፕሎት ስትራክቸር ፈጥሮ በዛ ስትራክቸር ውስጥ ገጸ ባህሪያትን ቀርጾ አንድ ወጥ ተውኔት ማቅረብ ትንሽ ከበድ ነበር እና ደግሞ ከአጼ ቴዎድሮስ ጋር የነበራቸው ግንኙነት ደግሞ ኢንተረስትድ ነበረ። ምክንያቱም አጼ ቴዎድሮስን ስትወስጂ ቁጡ ዋዛ ፈዛዛ ማያውቁ አይነት ናቸው። እሳቸው ደግሞ ነገሮችን ሁሉ አይቶ ማለፍ የማይችሉ በነገር ሸንቆጥ የሚያደርጉ ዋዛ ፈዛዛም የሚያውቁ ዋዛ ፈዛዛ ዋዘኛ ናቸው ለማለት አይደለም። አዋስተው ነገርን አዋስተው እንዲገባው ለሰው በሚገባው ቋንቋ ውሎ አድሮ በሚገለጥ ቅኔያዊ ንግግር ሸንቆጥ አድርገው ያው ያለ ቦታው የሚገኝን ሰው በመሸንቆጥ ይታወቃሉ። እና እንዲህ አይነት ሁለት ይጣጣማሉ በአንድ ላይ ሄዳሉ ብለሽ ማታሰቢያቸው ገጸ ባህሪያቶችን በአንድ ላይ ስታመጭው ኮሜዲ የምንለውን ወይም ኢመርር የምንለውን የተውኔት ዘውግ ያመጣልና እና እሱንን መሰረት አድርገን ነው የሰራነው። እና ትንሽ የሚከብድ ነገር ነበረው። እንደ እውነት የፈተነኝ ምንድን ነው ከታሪኩ ስለሚያስጠይቅ ሃይማኖታዊም ስለሆነ ስለሚያስጠይቅ ጥንቃቄ ማድረጉ ከዛ እላፊ ከተሰጠኝ ጽሁፍ እላፊ የማንበብ ካራክተሩ ምን ይመስላል አካባቢው በቃ በዛን ዘመን ያሉ ነገሮችን ሁሉ በሰፊው የማንበብ ከተሰጠኝ ፕላይ ውጪ የመዘጋጀት በአለቃ ዙሪያ የተሰሩ ነገሮችን የማየት ነገር አለ። እዛ ውጭ ያው ረጅም ነው ቲያትሩ፣ ሃይማኖትም ስለሆነ የቤተክርስቲያን ሰዎች መጠራት አለባቸው። ለመድረክ ሲቀርብ የቤተክርስቲያን ያሉ ታላላቅ ሰዎች መጠው እነሱ አይተውት ነው ወደ መድረክ የበቃው። ምክንያቱም ሃይማኖታዊ ስለሆነ የሆነ ነገር መሽሎክ እንትን እንዳይኖር ማለት ነው። ስለዚህ በዛ መልኩ ነው ያ ሃይማኖታዊ ስለሆነ ጥንቃቄ የሚጠይቅ ነው። ያ ነገር ይፈትናል። እንደፈለግሽ የፈለግሽ የምትጨምር የምትቀንሽ ነገር የለም። ፈታኝ ነበር። እውነት ለመናገር እየሰሯቸው ነው ለማለትም ይከብደኛል። ከባድ ካራክተር ናቸው። እንደ ካራክተር ሲመጡ በጣም ከባድ ናቸው። ግን እንደ እግዚአብሔር ፈቃድ ሀመጠምጠም መማሪ ቅደም ብዬ ስንት ጊዜ ነው የነገርኩ? እልፍ ጊዜ ነው። የንታ ተደናቁርት ጋር አትዋል ብዬስ ህልቆ መሳፍርትም የለው ሁለተኛ አይለመድም አይለመደኝም። የተወሰኑ ሰዎች አለቃን ሰው በምናብ ይሁን የሚያውቃቸው በምን ይሁን አላውቅም፣ አንዳንዴ ይመስላሉ ይላሉ። እንዳለ በተፈጥሮ እሱ ራሱ በተፈጥሮ አለቃን ይመስላል ይላሉ። እና ብዙ የኔ እንትን የለኝም፣ ትንሽ ነች አስተዋጽኦ የማደርገው ነገር። ግን ይህን ያህል ክፉ ፊድባክ አልመጣብኝም እስካሁን ድረስ። ደህና ነው፣ ጥሩ ነው የሚል ነው። ሀገር ከኋላ ቀር አስተሳሰብ ወጣ ወደ ስልጣኔ እንድትመጣ ከፍ ከፍ እንድትል ከተፈለገ የአለቃ አይነት ከርካሚ ልክ በእጅጉ ያስፈልጋል። ገጸ ባህሪዋን ደግሞ ለመላበስ ትንሽ ፈትናኛለች። ያው እንዳልኩ ወጣ ያለች ናት። እሱ ነው ግን ያው አብሬያቸው የምጫወተው ሌሎቹ ደግሞ ባለሙያዎች በጣም ትልልቅ አንጋፋዎች ስለሆኑ ብዙም አልተቸገርኩም።